አስተልኝ ክቡራትና ክቡራን የዩትብ ቻናል የቤተሰቦች የሰዓቱን አጫጭር መረጃዎች ይዜ ቀርብ ያለው እስከ ፍጻሜ አብራቸው ይንቆዩ ክቡራን አድማጮች በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል በቀዳሚነት ወደ እናንተ የሚደርሰው ከወደ መቀሌ አሳዛኝ ዜና ተሰምቷል ከወደ መቀሌ የተሰማውን አሳዛኝ ዜና ይማጋራቸው ይሆናል በተመሳሳይ ክቡራን አድማጮች እንዲሁ ከትግራይ ከ ከአማራ ክልል ማለትም ጦርነት በተካሄደባቸው አካባቢዎች አሳዛኝ ዜና ተሰምቷል የውም አሳዛኝ ዜና በተለይም እዚህም እዚያም በጦርነቱ ጊዜ ተቀብረው የነበሩ ፈንጂዎች አሁን ላይ በመፈንዳት የበርካታ ሰዎችን ህይወት እየቀጠፉ እንደሆነ ተሰምቷል ለአብነትም በትናንትናው እለት ከወደ ትግራይ ክልል አዲ ሀገራዊ የተባለ አካባቢ የተሰማው መረጃ በጣም አሳዛኝ ነው ይህንን በተመለከተ የወጣውን መረጃ ጋራቸዋለሁ በሌላ በኩል ክቡራን አድማጮች ሳታዩና ሳትሰሙ በመኖሪያ ቤታችሁ እንደተቀመጣችሁ አንድ ግለሰብ ይህም ቤት ገዝቻዋለሁና ኑጡ ሲላችሁ ከገዛ ቤታችሁ ምን ይሰማቸዋል በመዲናችን አዲስ አበባ የመንግስት ኃላፊዎች ተመሳጥረው እንዲሁ ከአንድ ግለሰብ ጋር በመሆን የፈጸሙትም ይኸው ነው በቁጥጥር ስር ውለው ጉዳያቸው በፍርድ ቤት በዛሬ ሁለት ታይቷል ጉዳዩን በተመለከተ የማስደምጣችሁ አስገራሚና በርካቶችን ጉድ ያስባለውን መረጃ አስደምጣቸዋለሁ ቻይናና አሜሪካ መፋጠጣቸውን አላቆሙም አዲስ መረጃ ወጥቷል ዝርዝሮቹን ታደምጣላችሁ እስከ ፍጻሜ አብራችሁኝ ቆዩ ቻናሌን ሰብስክራይብ በማድረግ የዶል ምልክቷን መጫናት ትዘንጉ ወደ መረጃው በቅድሚያም ብፁ አቡነ ዮሐንስ የኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን የመቀሌ ፍሬምናጦስ አባ ሰላማ ከሳቴ ብርሃን መንፈሳዊ ኮሌጅ በላይ ኃላፊ ሊቀ ጳጳስ በዛሬው ዕለት ከዚህ ዓለም ድካም ማረፋቸው ተሰማ ሊቃነ ጳጳሳት የሐዘን መግለጫ በመስጠት ላይ ናቸው ብፁ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስና የተዋህዶ ሚዲያ ማዕከል የበላይ ጠባቂ የሆኑት በዛሬ ዕለት ከዚህ ዓለም ድካም ባረፉት በብፁ አቡነ ዮሐንስ የፍሬምናጦስ አባ ሰላማ ከሳቴ ብርሃን የነገር መለኮት ኮሌጅ የበላይ ኃላፊ ሊቀ ጳጳስ ረፍት የተሰማቸውን ሐዘን ገልጸዋል ብፁነታቸው በማህበራዊ ትስስር ገጻቸው ባሰፈሩት መልእክትም የንጋፋውን ሊቀጳጳስ ብፁ አቡነ ዮሐንስን ዜና ረፍት የሰማነው ነው ሀዘን ውስጥ ሆነን ነው ብለዋል ብፁህ አቡነ ዮሐንስም ደከመኝ ሰለቸኝ ሳይሉ ለስብ ወንጌል አገልግሎት ልዩ ትኩረት በመስጠት በመቀሌ ኤፍሪም ናጦስ አባ ሰላማ ከሳቴ ብርሃን መንፈሳዊ ኮሌጅ አገልግሎት መሳለጥ ብርቱ ጥረትም ማድረጋቸውን ያነሱት ብፁዕነታቸው ለቅድስት ቤተ ክርስቲያን ያበረከቱት አስተዋጽኦ ዘመን የማይሽረውና ምንጊዜም ታሪክ የሚያስታውሰው አሻራ ነው ሲሉ ተናግረዋል አክለውም ብፁህ አቡነ ዮሐንስ በትግራይ ክልል በመቀሌ ሀገረ ስብከት በኋላ ከፍሬም ጦስ አባ ሰላማ ከሳቴ ብርሃን የነገረ መለኮት ኮሌጅ ቅድስት ቤተ ክርስቲያን በእጅጉ ማገልገላቸውንና በሀገረ ስብከቱና በኮሌጁ ውጤታማ የአመራር ሂደትን በመከተል ባሳዩት ለውጥም ምን ያህል ቤተ እንዳገለገሉ መረዳት የምንችልበት ነው ብለዋል በመጨረሻም ለመላው የኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን ምእመናንና ወምእመናት መጽናናትን ተመኝተዋል ከትግራይ ክልል ሳንወጣ ሌላው አሳሳቢ ዜና በትግራይ ክልል ታዳጊዎች ኳስ ነው በሚል ለመጫወት ባነሱት ከመሬት ባገኙት ፈንጂ አማካኝነት ጉዳት እንደደረሰባቸው የዓለም አቀፉ ቀይ መስቀል ኮሚቴ አስታወቀ በትግራይ ያለው ጦርነት ቢቋጭም ነገር ግን ጦርነት በተካሄደባቸው በአማራ ክልል በትግራይ ክልልና በአፋር ክልል እዚህም እዚያም በጦርነት ወቅት ተቀብረው የነበሩ ፈንጂዎች አሁን ላይ እየፈነዱ የታዳጊዎችን ህይወት እየቀጠፉ ስለመሆኑ ተገልጿል በትግራይ ክልል አዲህ ሀገራዊ ነዋሪ የሆነው አቤል የተባለው ታዳጊ ከጓደኞቹ ጋር በመሆን ከመሬት ላይ ባገኘው ኳስ መሰል ነገር ሲጫወት እንደነበር የጠቆመው የዓለም አቀፉ ቀይ መስቀል ኮሚቴ አቤልና ጓደኞቹ በስህተት አንስተውት ሲጫወቱበት የነበረው ኳስ የመሰለው ነገር ፈንጂ እንደነበር ጠቅሶ ታዳጊው አቤልም ሁኔታውን ባስረዳበት ወቅት እርስ በርሳችን እየተወራወርን ስንጫወትበት ነበር በኋላ መጨረሻ ላይ ግን መሬት ላይ ሲወድቅ ፈንድቷል በሚል ሁኔታውን መለስ ብሎ ማስረዳቱም ተጠቁሟል ታዳጊው በአሁኑ ወቅትም በፍንዳታው ምክንያት በእግሩ ላይ በደረሰበት ከባድ ጉዳት በህክምና ላይ እየተከታተለ እንደሚገኝ የገለጸው አለም አቀፍ ቀይ መስቀል ኮሚቴ በአሰራጭ መረጃም በሰሜን ኢትዮጵያ ለሁለት ዓመታት የቆየው ጦርነት ያበቃ ቢሆንም ተቀብረው የተቀመጡ ፈንጂዎች ግን አሁንም ስጋቱ አለመቀረፉን ጠቅሰው ጦርነቱን ተከትሎ የተለያዩ ከባድ መሳሪያ ተተኳሾች እንዲሁም ፈንጂዎች ወድቀውና ተቀብረው በህጻናትና እውቀቱ በሌላቸው ሌሎች ሰዎችም ላይ ጉዳት እያስከተሉ እንደሆነ ገልጿል ከቀናት በፊት በወልዲያ ከተማ በጦርነቱ ወቅት ተቀብሮ የነበረ የመድፍ ተተኳሽ ቅንቡላ ሲቆርጥ የነበረ አንድ ወንድ አጥር ወርቆ የተባለ የ35 ዓመት የከተማዋ ነዋሪ ጥይቱ መፈንዳቱን ተከትሎ ህይወቱ ማለፉ የሚታወስ ሲሆን ግለሰቡ የተለያዩ ብረታ ብረቶችን በመሰብሰብ ስራ ላይ የተሰማራ እንደነበረና በአካባቢው በዚህ ስራ ላይ የተሰማሩ ሰዎችም የቪኤም ሞርታር እንዲሁም የመድፍ ተተኳሾችን እንደሚሰበስቡና ይህም ለአደጋ ከባድ መንስኤ እየሆነ እንደመጣም መገለጹ አይዘነጋም በሌላ ዜና ምንም ሳት ሳትሰሙ መኖሪያ ቤታችሁ እንደተቀመጣችሁ ቤታችሁ በላዩ ላይ ተሽጦ ከእናንተ እውቅና ውጪ ባለቤት ነኝ የሚል መጥቶ ውጡ ሲላችሁ ምን ሊሰማችሁ እንደሚችል አስቡትም የሆነውም የሆነው በመዲናችን አዲስ አበባ የግለሰቡን መኖሪያ ቤት ግለሰቡ ሳያቅና ሳይሰማ በሐሰተኛ ሰነድ በመንደር ውል በላዩ ላይ በ115 ሚሊዮን ብር ሸጠዋል የተባሉ አምስት ተከሳሾች ላይ የቀረበው ወንጀል በንባብ መሰማቱ ተሰማ የአቃቂ ቃሊቲ ወረዳ አምስት የወሳኝ ኩነት ጽህፈት ቤት ሲስተም አድሚኒስትሬተር ና የአቃቂ ቃሊቲ የመሬት ልማትና አስተዳደር ጽህፈት ቤት የቅየሳ ባለሙያን ጨምሮ አምስት ተከሳሾች የቀረበባቸው ክስ ነው በዛሬ በችሎት የተነበበው ተከሳሾቹ የአቃቂ ቃሊቲ ክፍለ ከተማ ወረዳ አምስት የወሳኝ ኩነት ጽህፈት ቤት ሲስተም አድሚኒስትሬተር ባለሙያም ሁለተኛ ተከሳሽ የአቃቂ ቃሊቲ ክፍለ ከተማ የመሬት ልማትና አስተዳደር ጽህፈት ቤት ረዳት የቅየሳ ባለሙያ እንዲሁም ሶስተኛ ተከሳሽ የዱከም ከተማ ነዋሪ የሆነው አድማሱ ሙላቱና በግል ስራ ይተዳደራሉ የተባሉ ሌላ አራተኛ ተከሳሽ እንዲሁም አምስተኛ ሌላ ተከሳሽ ናቸው ተብሏል ተከሳሾቹ ንጀል ህግ አንቀጽ 32 ንስ አንቀጽ 1 ሀ አንቀጽ 33 እና የሙስና አዋጅ ቁጥር 881 አንድ 207 9 ንስ አንቀጽ 1 ህዝባር ሀመርሃ ህዝባር 2 ን በመተላለፍ በአራት ተደራራቢ ክስ ደረጃቸው ጠቅሶ ክስ ተከሳሾቹ በተለይም በአንደኛው ክስ ላይ እንደተጠቀሰው አንደኛና ሁለተኛ ተከሳሾች ከሶስተኛ ተከሳሽ ጋር በመመሳጠር በአቃቂ ቃልቲ ክፍለ ከተማ ወረዳ 5 የቤት ቁጥር 272 ተብሎ የተመዘገበ የግል ተበዳይን መኖሪያ ቤት ግለሰቡን መኖሪያ ቤት በህገወጥ መንገድ ግለሰቡ ሳቅ በሐሰተኛ ሰነድ በላው ላይ በመሸጥ ለግል ጥቅም አውለዋል ተብለው ተከሰዋል። በዚህም አንደኛ ተከሳሽ የአዲስ አበባ ከተማ ነዋሪ ምዝገባና የመታወቂያ አገልግሎት አሰጣጥ መመሪያ ቁጥር 3 ህዝባር 2010 ድንጋጌን በመተላለፍ በግንቦት 29 ቀን 2014 ዓ ም በወረዳው ነዋሪ ላልሆኑ ሶስተኛ ተከሳሽ ለሆነው አድማሱ ሙላቱ በሐሰተኛ ስም ማለትም ገብረ እግዚአብሔር ገብረ ማርያም በሚል በሐሰት ስም የነዋሪነት መታወቂያ መሰጠቱን የክሱ መዝገብ ጠቅሷል ሁለተኛ ተከሳሽ ደግሞ በመስከረም 25 ቀን 2015 ዓ.ም. የይዞታ የቦታ አቀማመጥ የሚያሳይ ንድፍ አዘጋጅቶ ለሶስተኛ ተከሳሽ በመስጠት ለአገልግሎቱ ከሶስተኛ ተከሳሽ በአራተኛ ተከሳሽ በዳሽን ባንክ በተከፈተ ሂሳብ አጠቃላይ 350,000 ብር ጉቦ በማስገባት ያልተገባ ጥቅም የተቀበለ መሆኑን በክሱ ተጠቅሷል በአጠቃላይ አንደኛና ሁለተኛ ተከሳሾች የስራ ኃላፊነት ቸው ለህግ ወጥ ተግባር በመጠቀም በወንጀል ልዩ ተካፋይ በመሆን እርስ በርስ በመመሳጠር የቤት ሽያጭ ውል በመፈጸም ያልተገባ ጥቅም አግኝተዋል ተብለው ስልጣንን ያላግባብ በመጠቀም ከባድ ሙስና ወንጀል ነው የተከሰሱት በሁለተኛው ክስ ደግሞ በሶስተኛ ተከሳሽ ላይ ብቻም የቀረበ ሲሆን ተከሳሹ ከሁለተኛና ከአንደኛ ተከሳሾች ያገኘውን መረጃና ሀሰተኛ ሰነድ በመጠቀም በሐምሌ 11 ቀን 2014 ዓ በአቃቂቃሊቲ ወረዳ 5 የሚገኘውን የቤት ቁጥር 272 የሆነውን የግል ተበዳይ መኖሪያ ቤትን በነሐሴ አራት ቀን 205 ዓ.ም የተሰጠኝ የይዞታ ማረጋገጫ ነው በማለት ትክክለኛ ካርታ ከማህደር በማስወጣት በሐሰተኛ ስም የተሰራውን ካርታ ወደ ማህደር እንዲገባ ማስደረጉን በክሱ ተጠቅሷል ከዚህ በኋላ በፌዴራል ሰነዶች ምዝገባና ማረጋገጫ ቅርንጫፍ ጽህፈት ቤት በአካል በመቅረብ በሌላኛዋ የግል ተበዳይ ወይዘሮ ቤተልሔም ወጋየው ሙሉ የውክልና ስልጣን በመስጠት በጥቅምት 7 ቀን 2015 ዓ ም በመንደር የቤት ሽያጭ ውል በ11 ሚሊዮን 500 ብር በመስማማት በባለቤቱ ላይ በቅድመ ክፍያ 5 ሚሊዮን 300 ብር የወሰደ መሆኑን በክሱ ወንጀል ተጠቅሷል በተጨማሪም ይኸው ሶስተኛ ተከሳሽ በአሰተኛ መንግስታዊ ሰነዶች መገልገል ከባድ የሙስና ወንጀል እንዲሁም በሌላ ሰው ስም በሐሰት በመጠቀም ያለ ፈቃድ ስምን በመለወጥ ወይም በሌላ ሰው ስም መጠራት የደንብ መተላለፍ ወንጀል ተከስቷል። በሌላኛው ክስ ደግሞ ከሶስተኛ እስከ አምስተኛ ተራ ቁጥር በተጠቀሰው ተከሳሾች ላይ በህገ ወጥ መንገድ የተገኘው ገንዘብን ወይም ንብረትን ህጋዊ አስመስሎ ማቅረብ ድንጋጌም በመተላለፍ በተለያዩ ቀናቶችም የተለያየ መጠን ያለው ገንዘብ ከባንክ ወጪ በማድረግ ለግል ጥቅም አውለዋል ተብለው ተከሰዋል ከአራተኛ ተከሳሽ በስተቀር ሁሉም ተከሳሾች ፍርድ ቤት የቀረቡ ሲሆን ችሎቱም በአቃቢ ህግ ተሻሽሎ የቀረበውን ተደራራቢ የሙስና ወንጀል ክስን በንባብ አሰምቷል ክሱን በንባብ ያሰማው የፌዴራሉ ከፍተኛ ፍርድ ቤት ልደታ መደብ አምስተኛ የሙስና ጉዳዮች ወንጀል ችሎት ነው ክሱ በንባብ ከተሰማ በኋላ ተከሳሾቹ ወንጀሉን አልፈጸምንም ሲሉ ገልጸው የእምነት ክህደት ቃላቸውን ለችሎቱ ገልጸዋል ተጽፏል ከሳሽ አቃቢ ህግ በበኩሉ ለወንጀሉ መፈጸም የሚያስረዱ ምስክሮች ይሰሙልኝ ሲል ጠይቋል ችሎቱም የአቃቢ ህግ ምስክርን ለመጠባበቅ ለመጋቢት አራት ቀን 2015 ዓ ም ተለዋጭ ቀጠሮ ሰጥቷል አራተኛ ተከሳሽ የጋዜጣ ጥሪ እንዲደረግለት አስቸኳይ ትእዛዝ መተላለፉን ከፍርድ ቤት ታሪክ አዱኛ የዘገበችው ዘገባ ያመለክታል በሌላ ዜና ቻይና የግዛቴ አንዷ አካል ናት በምትላት በታይዋን ሰርጥ ላይ የአሜሪካ የስለላ ጀት መብረሩ ቻይናን በእጅጉ ማስቆጣቱ ተሰማ የአሜሪካ የስልላ አውሮፕላን በታይዋን ሰርጥ በኩል መብረሩ ይፋ ከሆነ በኋላ የቻይና ባለስልጣናት በእጅጉ ተቆጥተዋል የቻይና ምስራቃዊ ቃል አቀባይ የሆኑት ኮሮኔል ሺ አሜሪካ የቀጠናውን ውጥረት የሚያባብስ ድርጊቷን አሁንም ገፍታበታለች ሲሉ ገልጸዋል የአሜሪካ የስለላ ጀት በታይዋን ሰርጥ ያደረገውን በረራም የአካባቢውን ሰላምና ደህንነት በእጅጉ የሚያናጋና ጸባጫሪ ድርጊት መሆኑንም ተናግረዋል ግሎባል ታይምስ ይዞት የወጣው ዘገባ እንደገለጸው አሜሪካ ከመሰል ህገ ወጥ የስለላ ድርጊቷ እንድትታቀብ ጠይቋል አሜሪካ ግን በታይዋን ሰርጥም ሆነ በሌላ ዓለም አቀፍ ህጉ በሚፈቅድላት አካባቢ የቅኝት ስራዋን እንደምትቀጥል አስታውቃለች አሜሪካና ቻይና መካከልም መሰል መካሰስ ስለለሽኛል አልሰለልሽኝም አይነት አውጫጭኝ በአንድ ሳምንት ውስጥ ሲከሰት የለሁለተኛ ጊዜ ነው ተብሏል የሲኤንኤን ጋዜጠኞችን የያዘች የአሜሪካ አውሮፕላንም ባለፈው አርብ በደቡብ ቻይና ባህር አቅራቢያም ፓራሴል ደሴቶችን ስትደርስ በቻይና የጦር አውሮፕላን ወደ መጣችበት እንድትመለስ መገደዷ ተዘግቧል አሜሪካ ከቻይናም በሺዎች የሚቆጠሩ ኪሎ ሜትሮችን ርቃ ብትገኝም ወደ ደቡብ የቻይና ባህርና የታይዋን ሰርጥ በተደጋጋሚ የጦር አውሮፕላኖቿንና መርከቦቿን በመላክ ለቻይና ውጥረት እየሆነች ትገኛለች ይህም ፍጹም ጠባጫሪነት ነው ይላል የግሎባል ታይምስ ዝርዝር ዘገባና ናትታ 24 ሚሊዮን ህዝብ የሚኖርባት ታይዋን የሉዓላዊ ግዛቴ አካል ናት የምትለው ቻይና በየቀኑ ወታደራዊ አውሮፕላኖቿንና መርከቦቿን ወደ ታይዋን ሰርጥ እየላከች ነው በዛሬው እለትም 14 አውሮፕላኖችንና ሶስት መርከቦችን ወደ ደሴቲቷ አቅራቢያ ቻይና ልካ ቅኝት ማድረጋ ተሰምቷል ቻይና ይህንን ድርጊቷን እንደ ሉዓላዊ መብቷ የምትቆጥረው ሲሆን የታይዋን ምድር የኔ ምድር ነው በምድሬ ላይ ደግሞ የጦር መርከቤንም ሆነ የጦር አውሮፕላኔን ባንቀሳቀስ ማንተና ጋር ያለኝ ስትል ትጠይቃለች የአሜሪካ የስለላ ድርጅት ዋና ዳይሬክተር የሆኑት ወታደራዊ ሹማምንትም ቻይና በታይዋን ላይ የኃይል እርምጃ ለመውሰድና ታይዋንን ለመጠቅለል በእጅጉ እየተዘጋጀች ነው በቅርቡ በታይዋን ላይ ጦርነት ትከፍታለች ብለዋል በፓስፊክ የአሜሪካ ጦር አዛዡ ጀነራል ቻርልስ ፍላይን እንዳሉት ቻይና ጠንካራ ጦር ገንብታለች በየቀኑ የሚያደርጉትም ልምምድም ለአንድ ተልኮ ዝግጁ መሆናቸው እንደማይቀር ማሳያ ነው የስልላ መረጃዎችም የሚነግሩን ይህንኑ ነው ቻይና ከመቼውም ጊዜ በላይ ተዘጋጅታለች ብለዋል ራሉ ቻይና እየገነባች ያለው ጦር መከላከልም ኢላማ ያደረገ ብቻ እንዳልሆነና ባልተጠበቀ ጊዜም ወደ ማጥቃት የሚሸጋገር ኃይልም እንዳቆመች ገልጸዋል የአሜሪካ የስልላ ድርጅት ሲአይ ዳይሬክተሩ ዊሊያም በርንስ ፕሬዚደንት ጂንፒንግ ጦራቸው በ2027 ላይ በታይዋን ላይ ለሚፈጸም ወረራ እርምጃ ዝግጁ እንዲሆን አስቸኳይ ትእዛዝ በሚስጥር ማዘዛቸውን ደርሰንበታል ነገር ግን በ2027 ያሉት ምናልባትም መረጃዎችን ለማወናበድ ስለሆነ ከሰሞኑ ምናልባት በታይዋን ላይ ጦርነት ሊከፍቱ ይችላሉ የሚል ስጋት አለን ብለው መግለጻቸው ተዘግቧል ክቡራን አድማጮች ለሰዓቱ ብታረምጧቸው መልካም ናቸው ያልኳቸው አጫጨር መረጃዎች የሰማችቸው ነበሩ ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸረንቆይ